ተሰብስበናል ለሚቀጥለው ደግሞ እችኛዋን ከፊል ጭንብላችንን አውልቀን በሙሉ መታየታችንን እንጀምራለን አሌሉያ አስታውሳለሁ መጀመሪያ ላይ ኮቪድ እንደገባ እዚህ መተን አገልግሎት ስናደርግ ከተማው በጣም ያስፈራ ነበር ምንም አይነት እንቅስቃሴ የለውም እና አንድ ሰው ሁለት ሰው ስታዩ ግርም ነበር የሚላቸው እና ተመልሶ እንደዚህ የሚሆን አይመስልም ነበር ግን እግዚአብሔር ያሳልፋል ሀሌሉያ በዛ ውስጥም በጣም በብዙ ጥንቃቄ እና በብዙ ፍርሃት ውስጥ አልፈን ደርሰናል እዚህ ለሚቀጥለውም ደግሞ ያለ ነው በእግዚአብሔር እጅ ስለሆነ እግዚአብሔር አምላካችን የታመነ ነው። ሀሌሉያ መኖራችን በእግዚአብሔር ፈቃድ ስለሆነ ወዳጆቼ መኖራችን በእኛ ጥንቃቄ ብቻ ሳይሆን እንድንኖር ስለተፈቀደልን እንኖራለን ያ ማለት ጥንቃቄያችንን እንጥላለን ማለት ግን አይደለም እየተጠነቀቁም የሄዱ ብዙ ስላሉ በእግዚአብሔር ፍቃድ በእግዚአብሔር ፍቃድ እንኖራለን በእግዚአብሔር ፍቃድ እንሄዳለን መሄዳችንን ብርቅ አደለም መኖራችንን ብርቅ አደለም የምንኖረው ለእግዚአብሔር ዓላማ ነው የምንሄደው ደግሞ ለኖርነለት ጌታ ነው ሃሌሉያ ዛሬ በተጸለየው ጸሎት ተስማማና ባለኝ ሰዓት ስለ ፍሬያማነት ከእናንተ ጋር እንድነጋገር በልቤ አለ ኢትዮጵያ ህጂ ከተመለስኩ በኋላ በልቤ የሞላሁ መልእክት ይሄ ነው ስለ ፍሪያማነት እንድንነጋገር መንፈስ ቅዱስ ግድ ብሎኛል እንደሚመራ ሰው ማለት ነው ዮሐንስ ወንጌል ምዕራፍ 15 ላይ ያለውን ሙሉን ምዕራፍ ማንበብ ትችላላችሁ እናንተ እኔ ግን የተወሰኑ ሀሳቦችን ብቻ ላንሳ እውነተኛ የወይን ግንድ እኔ ነኝ ገበሬውም አባቴ ነው ፍሬ የማያፈራውን በእኔ ያለውን ደግሜ ላንብበው ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል ያስወግደዋል ያጠራዋል ሁለቱም በማን ነው ያሉት በእኔ ያለውን ብሎ ይናገራል ወረዲልና እናንተ ስለነገርኋችሁ ቃል አሁን ንጹሐን ናችሁ በእኔ ኑሩ እኔም በእናንተ ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉ ተደግሞዋለው አትችሉም እኔ ወይን ግንድ ነኝ እናንተም ቅርንጫፎች ናቸው ያለ እኔ ምንም ልታደርጉ አትችሉም ይደግማል ይህንኑ ሀሳብ በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል ማፍራት ብቻ ሳይሆን ብዙ የሚባል ፍሬ እንዳለ ደግሞ እዚህ ቦታ ላይ ጌታ ያሳስባል በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል ይደርቅማል እነርሱንም ሰብስበ ወደ እሳት ይጥሏቸዋል ያቃጥሏቸውማል በእኔ ብትኖሩ ቃሎቼን በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል ብዙ ፍሬ ብታፈሩ ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል ቁጥር 16 ላይ እኔ መረጥኋችሁ እንጂ እናንተ አልመረጣችሁኝም አብ በስሜ የምትለምኑትን ሁሉ እንዲሰጣችው ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኋችሁ እርስ በርሳችሁ እንድትዋደዱ ይህንን አዛችኋለሁ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኋችሁ እርስ በርሳችሁ እንድትዋደዱ ይህን አዛችኋለሁ ወዳጆቼ እንደምታውቁት ፍሬ የሚባለው ጉዳይ ጉልበት ጊዜ የሚጠይቅ እንደሆነ ታውቃላችሁ ፍሬ ለማፍራት የአንድ ቀን ጀንበር ስራ ሳይሆን ሂደት ፕሮሰስ እንደሆነ በሁላችሁም ዘንድ ግልጽ ነው እግዚአብሔር አምላክ እግዚአብሔር አምላክ ወደ እርሱ ሲጠራን በልጁ በኩል እውነተኛው የወይን ግንድ ላይ ሲያጣብቀን ከኛ የሚጠብቀው ፍሬ እንዳለ መጽሐፍ ቅዱሳችን በግልጽ ያሳስበናል የትንቢተ ኢሳይያስ ላይ ምዕራፍ አምስት ላይ ሄዳችሁ ሙሉን ምዕራፍ ስታነቡት እግዚአብሔር ከእስራኤል ጋር ያለውን ክርክር ያነሳል ለእስራኤል ያላደረኩለት ነገር ምንድን ነው በዙሪያው የሚያስፈልገውን ነገር ሁሉ አደረግኩት ጠበኩት መልካም ፍሬ እንዲያፈራ ጠበኩኝ የምዕራፉ ጭብጥ ሀሳብ ይሄ ነው መልካም ፍሬ እንዲያፈራ ጠበኩኝ መልካም ፍሬ እንዲያፈራ ስጠብቅ ግን እንዲሁ ከሱ እንዲመጣ ብቻ ሳይሆን እኔ የሚያስፈልገውን ነገር ሁሉ አድርጌለት ነበረ ይላል ምን አድርጌ ነበር የሚያስፈልገውን ነገር ሁሉ ለፍሬያማነት የሚያበቃን ነገር ሁሉ አድርጌ ያለሁኝ እግዚአብሔር ባለዕዳ አይደለም እስራኤል ላለማፍራቷ የሰማችውን ላለመኖሯ እስራኤል ለሰማችው ነገር ምላሽ ላለመስጠቷ እግዚአብሔር ባለ አይደለም እግዚአብሔር የሚጠበቅበትን አድርጓል እስራኤል ግን መልካም ተዘርቶባት ክፉ የምታፈራ ነበረች እየሰማችሁ ነው እስራኤል ግን መልካም ተዘርቶባት ክፉ የምታፈራ ነበረች እግዚአብሔር እንዲህ ካለ ህይወት እኔንም እናንተንም ይጠብቅን ወዳጆቼ የተከበራቸው የእግዚአብሔር ቤተሰቦች እንደ መልእክተኛ እግዚአብሔር በግልጽ የተናገረኝ ሐሳብ ስለሆነ በጥንቃቄ እንድታደምጡ ይፈልጋለሁ ወዳጆቼ እስራኤል ለገባችበት እና ውድቀት እግዚአብሔር ተጠያቂ አልነበረም ለምን ብላችሁ ከጠየቃችሁኝ ከመጀመሪያ ጀምሮ ውድቀት ውስጥ ከገባች በኋላ ሳይሆን ውድቀት ውስጥ ከመግባቷ በፊት እግዚአብሔር በብዙ ነቢያት በእውነተኛ ሰራተኞች በኩል ወደ ሀሳቡ የሚመልስ መልካም ፍሬ እንድታፈራ የሚያደርጋትን ቃል ይናገር ነበር መልክተኞችን ይልክ ነበረ ይልክ ነበረ እንደ እስራኤል መልእክት የተቀበለ እንደ እስራኤል ከእግዚአብሔር ብዙ የተዘራበት የተዘራበትን ያላባቀለ ህዝብ ማን ነው ብትሉኝ ይገርመኛል መጽሐፉን ስታጠኑት እግዚአብሔር ከእስራኤል ጋር የነበረው ክርክር እዚህ ምዕራፍ አምስት ላይ ምንድን ነው ማድረግ የነበረብኝ ምንድን ነው ያላደረግኩት ነገር ወዳጆቼ ስለ ትናንትናው እስራኤል ሳይሆን ዛሬ ስላለ ነው ስለ አዲስ ኪዳን አማኞች ስለ እኛ እንድንነጋገር ነው የቆምኩት ታሪክ ልተርክ አይደለም ነገር ግን በህይወታችን እንዲሆን እግዚአብሔር የሚፈልገውን እውነት ያንን እንድንደርስበት እግዚአብሔር ይፈልጋል እግዚአብሔር ከተኛንበት እኔንም እናንተንም ቅዱሳንን ያንቃ አሜን በሉኝ ወዳጆቼ የተከበራቸው የእግዚአብሔር ቤተሰቦች ለብዙ ውድቀቶች ተጠያቂ የምናደርገው ከራሳችን ይልቅ ሌሎችን ነው እግዚአብሔር ለሚናገረን ነገር ምላሽ ከመስጠት ይልቅ ምላሽ እንዲሰጡ የምንጠብቀው ሌሎችን ነው እግዚአብሔር በግል መጥቶ ሲናገረን እንደ እስራኤል መልእክተኛ ሲልክብን በጣሉ ሲናገረን ለምን ሰማው ቃል ባለዕዳ እንዳንሆን እግዚአብሔር ከተኛንበት ያንቃን እስቲ በደም አሜን በሉኝ ቅዱሳን ያንቃን አንድ ወዳጄ ከብዙ አመት በፊት የሁድ አገልግሎት ተሰጥቶት ሁለት አጀንዳ ይዞ ወደ መድረክ ወጣ ያንን ሁለት አጀንዳ ከመጀመሪያ ጀምሮ የክለሳ አገልግሎት መስጠት ጀመረ ግራ ገባን በአንድ አመት ውስጥ የተሰበቁ ስብከቶችን በደም ተናገረ በደም አስተላለፈ በዚህ ቀን እግዚአብሔር እንደዚህ ብሎን ነበር በዚህ ቀን እግዚአብሔር እንደዚህ ብሎን ነበር በዚህ ቀን እግዚአብሔር እንደዚህ ተናግሮን ነበር ለነዚህ ስብከቶች የሰጠናቸው ምላሾች ምንድናቸው የሚል ጥያቄ ጠየቀ ወዳጆቼ እግዚአብሔር እኛን ሲናገረን ኢንተርቴን ሊያደረገን ሳይሆን ካለንበት ህይወት ተመልሰን የሚገባንን ፍሬ እንድናፈራ ነው በደም አሜን በሉኝ ወዳጆቼ በተለይም በዚህ አጥቢያ ውስጥ ያላችሁ በዚህ መስመር ላይ የምትከታተሉኝ ቅዱሳን እግዚአብሔር ለነገረኝ መልእክት ዛሬን እንደምኖር በአውቅም ለነገ እርግጠኛ ባለመሆኔ እግዚአብሔር እንደተናገረ ሰው ለእናንተም ለሁላችን መልእክት አለኝ እግዚአብሔር ለሚናገረን ለእያንዳንዷ ቃል ሴንሴቲቭ ነን ወይ እግዚአብሔር ለሚያስተምረን እግዚአብሔር በቃሉ ወደ ህይወታችን ለመጣበት ጉዳይ ምላሽ እየሰጠን ነው ወይ የተዘራብን ቃል በህይወታችን እያፈራ ነው ወይስ መልካም ባልሆነ መሬት ላይ እንደወደቀው ፍሬ ያለ ፍሬ እየቀረን ነው እግዚአብሔር እንዲህ ካለ ተረገመ ህይወት ይጠብቀን ያውጣን አሜን ቅዱሳን ታውቃላችሁ ወዳጆች መጽሐፍ ቅዱሳችን ውስጥ ስታጠኑ በፍሬ የታወቁ የእምነት አባቶች እንዳሉ ሁሉ ያለ ፍሬ ደግሞ ያለፉ እንዳሉ ታያላችሁ ስለ ዮሴፍ ህይወት ስታነሱ የመጨረሻው ያዕቆብ ከተናገራቸው ነገሮች ውስጥ አንዱ እንደዚህ የሚል ሀሳብ ነው ዮሴፍ በምንጭ ዳር እንደተተከለ ዛፍ ነው ፍሬያማ ነው ብሎ ይናገራል ወዳጆቼ ዮሴፍን ፍሬያማ ያደረገው የእርሱ እና ብቃት ብቻ ሳይሆን ከእርሱ ጋር የነበረው እግዚአብሔር እንደሆነ ይሄ እግዚአብሔር ለዮሴፍ ብቻ ሳይሆን ለወንድሞቹም እንደነበረ የተሰጣቸውን እድል ግን እንዳልተጠቀሙታያላችሁ ወዳጆቼ በቅንነት የሚኖሩ ሰዎች የሚገባቸውን ፍሬ ሲያፈሩ እንደ ዮሴፍ ወዳጆቼ በምንጭ ዳር እንደተተከለ ዛፍ በፍሪያም ህይወታቸው ሲቀጥል ነገር ግን ቅንነት የጎደላቸው በቅንነት ህይወት ለመኖር ራሳቸው ለመስጠት ለማይፈቅዱ ግን ወዳጆቼ መገለጫቸው ፍሬ ሳይሆን ፍሬ አልባነት ይሆናል እግዚአብሔር ይጠብቀን እግዚአብሔር ይጠብቀን ወዳጆቼ ይህንን መልእክት ስናገር ውስጤ ያነባ ነው ይህንን መልክት ስናገር ወዳጆቼ በብዙ ጭንቀት ውስጥ በብዙ ምጥ ውስጥ ነው ባልናገር ደስ ላይ ነበር ነገር ግን ባአለዳ መሆን ስለማልፈልግ እናንቴ ተወደዳችሁ ቅዱሳን ትናንት አልፏል ለዛሬ ለምንኖረው ከዛሬ በኋላ ላለን ህይወት ግን ወዳጆቼ የሚዘራብን ቃል በህይወታችን ፍሬ እንዲያፈራ ትናንትን ደግመን ከመኖር ወጥተን ዛሬ በተሻለ ፍሬያ ማነት ወታን ሰዎቻችን እንዲገለጥ እግዚአብሔር ይፈልጋል እግዚአብሔር ይፈልጋል እግዚአብሔር ይጠራናል ለዚህ ህይወት እግዚአብሔር ያስነሳን ቅዱሳን ወዳጆቼ አሁን ላለው ለብዙ ኬዎስ አሁን ላለው ለብዙ ቀውስ የምናነሳቸው ብዙ ምክንያቶች አሉ ነገር ግን አንድ እውነት ልንገራችሁ እግዚአብሔር ቤተ ክርስቲያንን በዚህ ምድር ላይ ሲያስቀምጥ ሞትን እንድትከለክል አመፃን እንድትከለክል ወኪል አድርጎ ያስቀመጣት ናት ቤተ ክርስቲያን ማፍራት የሚገባትን ፍሬ ሳታፈራ ስትቀር ሌላው ፍሬ ጎልቶ ይወጣል ሌላው ፍሬ ምድሩን ይሸፍናል ደቀ መዛሙርቱ እንደጠየቁት ይሄንን ማንዘራ ብሎ ሲጠይቁት ጌታ ኢየሱስ ክርስቶስ እንደመለሰላቸው እናንተ በተኛችሁ ጊዜ ጠላት ዘራ እንክርዳዱን እንዳለ ወዳጆቼ የቤተ ክርስቲያን የመኝታ ጊዜ ስካላ በቃ ድረስ ሰይጣን በሙላት መስራቱ አይገርም እግዚአብሔር ነቅተን ማስቆም እንድንችል ይርዳን በደንብ አሜን በሉኝ ቅዱሳን አዎ ይመስላችኋል ብዙ የምንላቸው መፍትዎች አሉ በልባችን ምናወጣቸው ምናወርዳቸው ነገሮች አሉ ግን እሱ አይደለም የተዘራብንን ቃል ብናበቅል ወዳጆቼ ከብዙ ጥፋት መዳን እንችላለን ከፍሬ አልባ ህይወት ቤተ ክርስቲያንን እግዚአብሔር ያውጣ ታውቃላችሁ ሉቃስ ምዕራፍ 13 16 ላይ ስለ አንዲት በለስ ስላለው ሰው ጌታ ኢየሱስ ክርስቶስ በምሳሌ ሲያስተምር ያላችሁ ይሄ ሰው ለሶስት አመት ያክል መቶ ከዛች በለስ ፍሬ ፈለገ ነገር ግን ፍሬ አልባ ነበረች ፍሬ አልባ ነበረች ፍሬ ልትሰጥ አልቻለችም የሚጠበቅባትን ፍሬ ልትሰጥ አልቻለችም መቆረጥ እንዳለባት ሲነገር የተቅሉ ባለቤት የበለሱ ባለቤት ግን አንድ ነገር አለ ምናልባት ይህንን አመት ትለፍ ፍቅ የሚያስፈልገውን እንክብካቤ ላድርግ ከዛ በኋላ ታፈራ ይሆናል ብሎ የምልጃ ጥያቄ ሲጠይቅ ወዳጆቼ የተጨመረልን እድሜ የምንቀልድበት ሳይሆን የተጨመረልን እድሜ የትናንትናን ፍሬ አልባነትን በፍሬ አማነት ምንቀይርበት ህይወት ነው በደም አሜን በሉኝ ቅዱሳን ይህን መልት ለእናንተ ብቻ አደለ የምናገረው ለራሴም ጭምር ነው የነገርኩት እድሜ ጨምሮልኛል አዎ እድሜ ጨምሮልሃል አዎ እድሜ ጨምሮልሻል አዎ የተጨመረልህን እድሜ ምንድነው እቅድህ ምንድነው እቅድሽ ምንድነው እቅድህ የትናንትናን ህይወት መድገም ወይስ ወደ ፍሬያማ ህይወት ለመግባት ራሳችንን እያሰናዳን ነው እግዚአብሔር ያንሳን እግዚአብሔር ያንቃን ወዳጆቼ ወዳጆቼ በቤተ ክርስቲያን ውስጥ እግዚአብሔር በሁለት አቅጣጫ ፍሬያማ እንድንሆን እንደሚፈልግ መጽሐፍ ቅዱሳችንን ስናጠና የምናገኘው እውነት ነው ሁለት አቅጣጫዎች ናቸው ያሉት ሁለቱንም ሀሳቦች ዮሐንስ ወንጌል ምዕራብ 1አምስት ላይ ጌታ ኢየሱስ ክርስቶስ አንዱ ያነሳቸዋል ሁለቱንም ሀሳቦች አንደኛው ሀሳብ የምናፈራበት አቅጣጫ በባህሪ በመንፈሳዊ እድገታችን በህይወታችን በተግባር የሚገለጥ ፍሬ እንዳለ ጌታ ኢየሱስ ክርስቶስ ያሳስባል ምን የሚል ቃል ያነሳል ከመንፈስ ፍሬዎች አንዱ የሆነውን ገላትያ ላይ ከተጻፉት አንዱ የመንፈስ ፍሬ ያነሳና በፍቅሬ ኑሩ የሚል ሀሳብ ያነሳል ይሰማል በፍቅሬ ኑሩ የሚል ሀሳብ ያነሳል ዮሐንስ በሌሎች መልእክቶችም በስፋት የሚያነሰው አንድ እውነት ምንድን ነው ብላችሁ ብጠይቁኝ እውነተኛ ፍቅርን መኖር እውነተኛ ፍቅርን ማውራት ሳይሆን መኖር ወዳጆቼ የተከበራችሁ የእግዚአብሔር ቤተሰቦች የምእመናችን ቁጥር አስር ሚሊዮን ደርሷል ሀያ ሚሊዮን ደርሷል እያል እየዘከርን ሀያ ሚሊዮኑ አማኝ እውነተኛ ፍቅር በህይወቱ ቢገለጥ መቶ ሚሊዮኑን ላይ ተጽዕኖ መፍጠር እንደሚችል ላሳስባችሁ ፈልጋለሁ ወዳጆቼ እግዚአብሔር ከህይወታችን የሚፈልገው አንዱ ፍሬ ምንድን ነው ብላችሁ ብጠይቁኝ ባህርያችን እንድንገነባው ነው ባህርያችንን እንድናንጸው ነው እግዚአብሔር በመንበዛ ይወጣችው እደጉ ሲል ወዳጆቼ ለማደግ ወይም ደግሞ ያደገ ሰው ለመባል ማይክ መያዝ ማይክ መጨበጥ አይደለም ካራክተርን መስራት ነው የሚያስፈልገው ያልተሰሩ ሰዎች ሊሰሩ ሊወጡ ይችላሉ ግን ከሚሰሩት ስራ ይልቅ የሚያበላሹት ነገር ነው የሚበዛው ወዳጆቼ የተከበራቸው እግዚአብሔር ቤተሰቦች ስሙኝ ስሙኝ ሁለተኛው ፍሬ ነው አገልግሎት አንደኛው ፍሬ ራስን መስራት ነው ራሳቸው ላይ ዩኒቨስቲ ያደረጉ ሰዎች ራሳቸው የተሰሩ ሰዎች ሌሎችን ለመስራት ሲወጡ በቀላሉ ተጽዕኖ መፍጠር ይችላሉ አሜን ነው የተሰሩ ሊሰሩ የሚወጡ አርበኞችን እግዚአብሔር ያብዛለን ወዳጆቼ ይሄኛው መሰራት ይሄኛው ፍሬማነት የሆነ ሰሞን ምንጨርሰው ጉዳይ አይደለም አውቃለሁ? በህይወት እስካለን ድረስ እያደግን የምንጨምረው ጉዳይ እንደሆነ አውቃለሁ? ግን ባህርያችንን መስራት ይጠበቅብናል ታውቃላቸኋ አዳል ወዳጆቼ የትኛውም ኬኦስ መነሻው ነው ካላቸውኝ የባህሪ ችግር ነው ባህሪ ያልተሰራ ባህሪ ለህብረት ትልቁ ጠንቅ ምንድ ነው ካላቸውኝ ያልተሰራ ባህር ያልተሰራ ማንነት መንፈሳዊ ሰው እንዲያፈራ የሚጠበቅበትን ነገር ያነሳላል እምነት ፍቅር ራስን መግዛት የዋህነት በጎነት እነዚህን የሚከለክል ህግ የለም ይላል ይሰማል ጥላቻን የሚከለክል ህግ አለ እንቢተኝነትን አመፃኛነትን ሴሰኝነትን የሚከለክል ህግ እነዚህን ግን የሚከለክል ህግ የለም ይላል ወዳጆቼ የሆነ ኢሌመንተሪ የሆነ ትምህርት እያስተማርኩ እንደሆነ እንዳታስቡ የመጨረሻው ግብ ክርስቶስ ኢየሱስን ምንመስለው በአፍንጫችን ሳይሆን በባህሪያችን ይሰማል ደቀ መዛሙርት መለያው ነው ካላችሁኝ ፍሬው ነው ሰዎች ደቀ መዛሙርቴ እንደሆናችሁ የሚያውቁት በፍሬያችሁ ነው በወሬ አይደለም በፍሬ ይሰማል ወዳጆቼ ቃላችን ከሚያወራው ጉዳይ ይልቅ ተግባራችን የሚያወራው ነገር በሰዎች ህይወት ውስጥ ተጽዕኖ መፍጠር ይችላል ግልጽ ነኝ ወዳጆቼ የተከበራቸው እግዚአብሔር ቤተሰቦች ያልተሰራው ባህሪያችን እንዲሁ ፍጥጥ ብሎ ማለት ነው። አዳም አሮጌው አዳም ፍጥጥ ብሎ ሳይሸራረፍ የትናንትናው ህይወታችን ሳይሸራረፍ ፍጥጥ ብሎ ሁለተኛውን ፍሬ ለማፍራት በአገልግሎት ለማፍራት አይቻልም። መጀመሪያ ማፍራት የሚኖርብን በባህሪያችን ክርስቶስ ኢየሱስን ወደ መምሰል ፍጹም ሙላት በማደግ ብቻ ነው ታውቃላችሁ የተከበራችሁ እግዚአብሔር ቤተሰቦች ቤተ ክርስቲያን የጠፋው አገልጋይ ሳይሆን ደቀ መዝሙር ሰማል ቤተ ክርስቲያን የጠፋው ማይክ ሳይሆን እውነተኛ ደቀ መዝሙር በእርግጥ እውነተኛ ደቀ መዝሙር ካለ እውነተኛ ደቀ መዝሙር አገልጋይ እንደሆነ ግልጽ ነው ቃሉ ባይናገር ተግባሩ ስለሚናገር ጌታ ኢየሱስ ክርስቶስ የሚሞግተው ጉዳይ ቢኖር በተደጋጋሚ ዚህ ምዕራፍ ላይ የሚያነሳው ነገር ቢኖር ፍቅር የሚባለው ጉዳይ ነው እናንተ የተወደዳችሁ ቅዱሳን አሁን በሚያልፈው ጉዳይ አሁን በኢትዮጵያ ምድር ላይ በሚያልፈው ጉዳይ እንኳን ፊሊንጋችን በውስጣችን ያለ ጉዳይ እንደው በፍቅር የተቃኘ ነው ራሴን ስለምፈራው ማለት ነው ራሴን ስለምፈራው ማለት ነው ወዳጆቼ ሁሉን ነገር ማሸነፍ የሚችለው ፍቅር ነው ፍቅር ብቻ ነው ሊያሸንፍ የሚችለው ጌታ ኢየሱስ ክርስቶስ በፍቅሬ ኑሮ ሲል የምንኖርበትን ፍቅር ለሌሎችም እንድናካፍል እግዚአብሔር እንደጠራን ልናስብ ያስፈልጋል ባህሪያችን ይሰራ ወዳጆቼ የሚመጡት መልእክቶች የሚመጡት ትምህርቶች አጠቃላይ መቼም ስጋችንን የማወፈራ አላማ ያላቸው አይመስለኝም ባህሪያችንን የመስራት እንጂ የሚመጡት መልእክቶችን ሰምተን የሚመጡትን ትምህርቶችን ሰምተን ህይወታችንን እንድንገነባበት ባህሪያችንን እንድንቀርጽበት መዳን ያለም ይርዳል አሁን ወደ ሀያ አመት አካባቢ በጌታ ቤት እንደ ያለው ልል ነው ሁለት አስር ለዛ ጋር ነው በአገልግሎት ውስጥ የእኔ ጥያቄ የስብከት መጠን ሳይሆን የምሰብቀው ስብከት ይህኔን ባህሪ ሰርቷሉ የሚል ጥያቄ ነው በዚህ በኮቪድ ውስጥ ራሴን እየጠየኩ ያለውት ምክንያቱም ያፈጠጠ ስጋነት ያፈጠጠ አዳምነት ቤተ ክርስቲያን ውስጥ ማይክ ይዞ እየቆመ ስለሆነ ታውቃላችሁ ወዳጆቼ መጻቅፍ ጠቅሰው ግደሉ የሚሉ ሰባኪዎችን ቤተ ክርስቲያን እያፈራች ነው እግዚኦ አትሉ መጽሐፍ ጠቅሰው መጽሐፍ ቅዱስ ጥቅስ ጠቅሰው ፍቅርን ሳይሆን ጥላቻን የሚናገሩ ሰዎች እንዳሸን እያፈራን ነው እግዚአብሔር እንዲህ ካለ ጉዳይ ያውጣል ሁለተኛው ፍሬያም ማነታችን የሚገለጥበት ጉዳይ ምንድን ነው ካላችሁኝ በአገልግሎት ነው ባህርያቸው የተሰራ ሰዎች ወደ አገልግሎት ሲመጡ ወዳጆቼ ፍሬ ያለ ጭቅጭቅ ነው የሚገለጠው ሐዋርያትን እየሰደቧቸው ቢሆን እንኳን ይመጡና ይከተሏቸዋል ይመጡና የሚሉትን ይሰሟቸዋል ለምንደሆነ ታቃላችሁ ከሚናገሩት ቃል ጋር የሚኖሩት ህይወት ስለሚዛመድ የተፋታ ስለ አይደለ ጌታ ኢየሱስ ክርስቶስ መረጥኳችሁ ሾምኳችሁ ብሎ ይናገራል ከምን አንጻር ከአገልግሎት አንጻር ተሹመናል በተሾምንበት ሹመት ፍሬ ማፍራት ይኖርብናል አገልጋዮች ነን አገልግሎት ለአንዳንዶች የተሰጠ ጉዳይ አይደለም ሁላችንም እንድናገለግል እግዚአብሔር ጠርቶናል ወዳጆቼ በተሰጣችሁ መክሊት መስራት ይሆንላችሁ መስራት ይሆንልን አሜን ትላላችሁ ላልተሰራው ስራ ሰዎችን ከመጠየቅ ባለፈ ራስን ተጠያቂ አድርጎ በተሰጠው መክሊት መስራት መንፈሳዊነት ይመስለኛል ያንን ስለሚል እንደ ሀኬተኛው ባሪያ ቀብረን አንተ ካልበተንክበት ካልዘራህበት የምትሰበስብ ነህ ብለን ኋላ እንዳናፍር መድሃን ያለ እኔንም እናንተን ለማፍራት መሰረታው የሆኑ ነገሮችን ለናገርና እና ምናልባት በዚህ ላይ ልጨርስ ይችላሉ ወዳጆቼ እውነተኛ የወይን ግንድ እኔ ነኝ ገበሬውም አባቴ ነው ብሎ እናንተ ደግሞ ምኖች ናችሁ ነው የሚለው እስቲ ቅርንጫፎች ብሉኝ ቅርንጫፎች ያለ እኔ ምንም ልታፈሩ አትችሉም ወዳጆቼ ይሄንን ግንኙነት ራስ ወይም ጭንቅላት ከሌሎች አካላት ጋር ከሌሎች የአካል ክፍሎች ጋር ባለው ግንኙነት ነው የሚያዛምዱት የመጽሐፍ ቅዱስ ሊቃውን ያለ ጭንቅላት ሌሎች አካላቶች አክቲቭ እንዳይደሉ እንደማይሰሩ በድን እንደሆኑ ሁሉ መንፈሳዊ ሰው ፍሬ ሊያፈራ የሚችለው በአንድ ምክንያት ብቻ ነው በምን ካላችሁኝ በእርሱ ከኖረ ብቻ ሃሌሉያ ወዳጆቼ የተቀብራቸው የእግዚአብሔር ቤተሰቦች እውነተኛ የወይን ግንድ እኔ ነኝ ብሎ ሲናገር ላለማፍራታችን ምክንያት ሊኖረን አይችልም ለምን ካላችሁኝ እንድናፈራ አስፈላጊውን ነገር ሁሉ የሚሰጠን ግንዱ ስለሆነ እውነተኛው ግንድ ላይ ሄደን እየኖርን ከሆነ እውነተኛው ግንድ ላይ ከርም ያለው አለው የምንል ከሆነ ላለማፍራታችን ምክንያት ልንደረድር አንችልም ያለ እኔ ምንም ልታደርጉ አትችሉም በእኔ የሚኖር ግን እርሱ ማፍራት ብቻ አይደለም ብዙ ፍሬ ሊያፈራ ይችላል ይላል ስሙኝ ቅዱሳን እግዚአብሔር አጉል የሆነ ትምክታችንን ከላያችን ላይ ያስወግድልን አሜን ታውቃላችሁ እኛ ጥገኞች ነን ያለ እርሱ መኖር ማንችል ያለ እሱ ማፍራት የማንችል ያለ ጌታ ምንም ያይደለን ሰዎች ነን ታውቃላችሁ ቤተ ክርስቲያን ባለቤቷን አባራ ፍሬያማ ልትሆን አትችልም ጌታ ላይ እውነተኛው የወይን ግንድ ላይ ካልተጣበቅን ወዳጆቼ የትናንትናው ልምዳችን ለዛሬ ፍሬያማነት ምክንያት ሊሆነን አይችልም የመጽሐፍ ቅዱስ ትምህርት ቤት ገብተን እንደኔ ስነ መለኮት አጥንተን ብንወጣ የተማርነው የስነ መለኮት እውቀት ወዳጆቼ ብቻውን ፍሬያማ ሊያደርገን አይችልም ሌላም የሴኪውላሩን ዓለም ትምህርት በደንብ ብንወስ ወዳጆቼ ፍሬያማ ሊያደርገን አይችልም ፍሬያማ የሚያደርገን አንድ ጉዳይ ነው ምንድን ነው ብላችሁ ከጠየቃችሁኝ በጌታ ላይ መኖር ከጌታ ጋር መኖር እስቲ በደም አሜን በሉኝ ቅዱሳን አዎ ታውቃላችሁ በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል ወዳጆቼ ላለማፍራታችን ለውድቀታችን ትልቁ ዋንኛ መንሴ ምንድን ነው ብላችሁ ብትጠይቁ ብትመረምሩ አንድ እውነት ነው እውነተኛውን የወይንድን ግንድ ጥለን ቅርንጫፎች ወርደን ብቻችንን እንደ ግንድ ማሰብ ጀመርን እንደ ጥቃቅን አማልክት ራሳችንን መቁጠር ጀመርን ትናንሽ ጌቶች ሆንን ቤተ ውስጥ ጌቶች ሆንን ጌታ ዘወራለ አለ ወደ አዶቼ እርሱን ከማክበር ይልቅ ለመክበር ባለን ሩጫ ከእርሱ ወርደን ብቻችንን ቆምን በሌጣችን ታየን ያለ ፍሬ ቀረን እርቃናችንን ቀረን እግዚአብሔር ይመልሰን አሜንበልን ቅዱሳን አዎ የሰራውን ሳይሆን የሰራነውን መናገር ጀመርን ያደረገውን ሳይሆን እንዳደረግን ቆጥረን እንዳልተቀበለ ሰው ብቻችንን ጀግኖች ሆንን ጀግናውን አባረን የታሪክ ባለቤት ለመሆን ዳዳን እግዚአብሔር ምረትን ያደርግልን። ደጋግመ ያነሳል ያለ እኔ ምንም ልታደርጉ አችሉም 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 ማንም ምንም ሊሆን ይችላል ወዳጆቼ ከጌታ በተለየ ማንነት መንፈሳዊ ፍሬን ለማፍራት በብጹም አይቻልም አይቻልም በጣም ቀላለሁ ፍሬን እንፈልጋለን አንድ ነው ጉዳዩ እውነተኛ ወይንግንለ ሄደ እንጣበቅ እርሱ ላይ መኖር እንጀምር እሱ በእኛ ይኑር ለምናደርገው ነገር ከማድረጋችን በፊት እርሱ እንዲያደርግ እንፍቀድለት እንድንመራው ሳይሆን እንዲመራን እንፍቀድለት ቅርንጫፍ በራሱ ሊያፈራ አይችልም የትኛውን ቅርንጫፍ ነው ብቻውን ተቆርጦ ወድቆ አይታችሁት መቼም መንገድ ላይ ቅርንጫፍ አይታችሁ በጣም የሚገርም ነው የሚቀጥለው በጣም የሚገራርም ፍሬ እንሰበስባለን አትሉ ማል ከመሬት ያው ቆሻሻ የሚያነሱ ሰዎች መጥተው እንደሚያነሱት ነው የምታስቡት ያለ ጌታ የሆነ ሩጫ ያለ ጌታ የሆነ የትኛውም አይነት ነገር ፍሬ አልባ ነው ያረገን ወደ እርሱ እንድንመለስ በእርሱ እንድንኖር እግዚአብሔር ይርዳን ታውቃላችሁ እናንተ ቅዱሳን የቀደሙት የእምነት አባቶች ትምክታቸው አንድ ነበር ብርና ወርቅ የለኝም ያለኝን ይህንን እሰጥሃለሁ የሚሉ ነበሩ ያላቸው ኢየሱስ ብቻ ነበር ብዙ ነገር ኖሮን ሊኖረን የሚገባውን እውነተኛውን ወዳጃችንን ገፍተን እንዴት ፍሬ እንጠብቃለን ወዳጆቼ እየገሰገስን ካለንበት ያልተገባ መንገድ መድሃን ያለም ፊታችን ቆሞ ይመልሰን ወዳጆቼ ብዙ ነውረኛ ነገሮች በአደባባይ ላይ ሲነገሩ ከኔ በቀር ማንም ይህንን ሊያደርግ የሚችል የለም የሚል ነውረኛ ትውልድ ተነስቶ ስታዩ ያኔ መፍራት ነው ያለብን ወዳጆቼ ሞገዝ አግኝተን ይሆን ሞገስ ካገኘን ያገኘነው ሞገስ ከእርሱ ጋር በመኖራችን ብቻ እንጂ በእኛ ብቃት አይደለም አንድ በረከት ለባርካችሁ የቱም ነገር ይወሰድባችሁ ብቻ ከጌታ ጋር እናንተ ኑሩ እኔ የምደነግጠው ምፈራው የተጠራውላቸው ሰዎች ሲገላምጡኝ ሳይሆን የጠራኝ ጌታ አብሮነቱ ሳይሰማኝ ሲቀር ያኔ ብርክ ይዘኛል ያኔ ደነግጣለሁ ወዳጆቼ ከምንም ነገር በላይ የእኛ ውበትና ስኬት ያለው ከእርሱ ጋር መኖራችን ነው ለሱ ምስክር ምንድን ነው ካላችሁኝ የትናንትና ህይወታችንን ሄደን ሁላችንም ቼክ እናድርግ ሁላችንም እንየው ትናንት ስማችንን የሚጠራ ሰው እንኳን አልነበረም ትናንትና ማንም ሰው እኛን ለማየት እንኳን ፈቃደኛ አልነበረም ዛሬን የሆነው የሆነውን የተቀበልነው ከእርሱ ጋር በመኖራችን ብቻ ነው ብቻ እግዚአብሔር ራሳችንን አደብ እንድናስገዛው ይርዳን አሜን ትላላቸው የተሰጠን ስጦታ ከሰጩም ይለየን ከሆነ ወዳጆቼ ያለ ስጦታ ከእርሱ ጋር ኖረን ብናልፍ ነው የሚሻለው ፍሬ ትፈልጋለህ ፍሬ ትፈልጋለሽ ፍሬ ይፈልጋለሁ አንድ ነው ይለናል ጌታ ኢየሱስ ክርስቶስ በእኔ ኑሩ እኔም በእናንተ ኖራለሁ ያኔ ብዙ ፍሬ ማፍራት ትችላላችሁ ብሎ ይናገራል ወዳጆቼ ታውቃላችሁ በእርሱ የሚኖሩ ሰዎች የበለጠ ፍሬያማ እንዲሆኑ እግዚአብሔር አብ በእነርሱ ላይ ኢንቨስት እንደሚያደርግ ጌታ ይናገራል የሚያፈሩትን አብዝተው እንዲያፈሩ ምን ያደርጋቸዋል ይላል ያጠራቸዋል በደንብ ይገረዛሉ ማለት ነው ወዳጆቼ ታሪክ አልባ ሆኖ ከመሞት የዛሬን ምቾት አይቶ የነገን ክብር ከመጣል እየተገረዝን እየተቀመቀምን በእግዚአብሔር ጅኖረን ውበታችን ውበታችን እየተሰራና እያማረ የነገን ክብር ማየት ይሆንልን አሜን ትሉኛ አላችሁ እግዚአብሔር አይልቀቃችሁ ይሄ በረከቴ ነው እግዚአብሔር አይልቀቃችሁ እግዚአብሔር የያዛችሁ በእግዚአብሔር የተያዘ ሰው እየተሰራ ነው ሄደው አንድ በረከት ልባርካችሁ እግዚአብሔር ለምንቾታችን እግዚአብሔር ለምኞታችን አሳልፎ አይስጠን ትልቁ ውድቀት ትልቁ ኪሳራ ያ ስለሆነ የሚያፈሩትን አብዝተው እንዲያፈሩ እግዚአብሔር ምን ያደርጋቸዋል ያጠራቸዋል ይገርዛቸዋል ታውቃላችሁ ወዳጆቼ የሚገረዘው የማያፈራው ክፍል ነው መገረዝ ያማል ውበት የለውም የተገረዘን ተክል ብታዩ ተስፋ እንደሌለው ነው የምታስቡት የሚቀጥለው ጊዜ ስትመጡ ግን ወዳጆቼ እንዴት ውብ ሆኖ ለምሎሞ ፍሬያማ ሆኖ እንደምታዩት እርሻ ቦታ ላይ ኖር ያለው የተወሰነ ጊዜ የተወሰነ ጊዜ የሻይ ልማት እርሻ ውስጥ ኖር ያለው የተገረዘ ጊዜ ተመልሶ ተስፋ ያለው አይመስልም ግን ከአመት በኋላ ወዳጆቼ ያ የተገረዘው ቦታ የሚሰጠውን ፍሬ ያልተገረዘው አይሰጥም እግዚአብሔር ለብዙ ፍሬ አማነት አጥምዶ ከያዛችሁ እሰየው በደንብ አጥምዶ ይዛችሁ የያዛችሁ አይልቀቃችሁ የእኔ ጸሎት ይሄ ነው ደግሞ ደስ የሚለው ነገር ታውቃላችሁ እሱ እውነተኛ ገራይ ስለሆነ ያለ አግባብ መጥቶ አይገርዝም ምን ጋ ምን መስራት እንዳለበት ያውቃል እውነተኛ አሳዳጊ እርሱ ስለሆነ ሃሌ ሉያ ያለ አሳዳጊዎች ገዳይ ሰዎች ሲመጡ ገርዞ ለፍሬያማነት ሳይሆን ገርዞ ለመጣል ነው የሚመጡት እግዚአብሔር ሲመጣ ግን ገርዞ ለብዙ ፍሬ ሊሰራቸው ነው የሚመጣው አብዝቶ እንዲያፈራ ያጠረዋል ወዳጆች እንዴት ያለ ደስታ ነው እንዴት ያለ ክብር ነው እግዚአብሔር እየመጣ እችን እችንተው እችን እሷን ነገር እየተቀበል ገንዘብ እያደረግን እሷን ነገር እየተቀበል ገንዘብ እያደረግን ምን የሚባል ነገር ይመጣል ብላችሁ ከጠየቃችሁ ብዙ ፍሬ ሃሌሉያ እነዚህ ሁሉ ነገሮች የመጨረሻው ግባቸው ምንድን ነው ብላችሁ ከጠየቃችሁ ጌታ ኢየሱስ ክርስቶስ የሚናገረው ነገር ይሄ ነው ብዙ ፍሬ ብታፈሩ አባቴ ምን ይላል ይከብራል የፍሬ አማነት ግቡ በጣም ይገርምሃል እኔ ብለን እንድንመጻደቅ ሳይሆን አብ እንዲከብር ነው ብቻችንን አንችለውማ አልቻልንማ የተቀበለ ሰው እንዳልተቀበለ እንዴት ራሱን ሊቆጥር ይችላል የተቀበለ ሰው ብቻውን ፍሬያማ እንደሆነ እንዴት ሊያስብ ይችላል የተቀበለ ሰው ለተቀበለው ለሰጠው ለእርሱ ክብር ይሰጣል ወዳጆቼ በእያንዳንዱ ቀናችን ለእግዚአብሔር ክብር መኖር እንድንጀምር እኔንም እናንተንም እግዚአብሔር ይርዳን ለአብ ክብር ካራክተራችሁ ተሰራ ባህርያችን ተሰራ ለምንድን ነው መጨረሻው ግብ ሰዎች አንቱ እንዲሉን ሳይሆን እግዚአብሔር እንዲከብር ብዙ ፍሬ በህይወታችን ተገለጠ ግቡ ምንድን ነው እግዚአብሔር አብ እንዲከብር የፍሬ ማነት የመጨረሻው ግብ የእግዚአብሔር ክብር በህይወታችን እንዲገለጥ ነው ይህንን ካልኩ ይበቃኛል እግዚአብሔር ፍሬ ከኔም ከእናንተም ይጠብቃል እንድናፈራ እግዚአብሔር እድሜን ጨምሮልናል የምናፈራበት እውነተኛው የወይን ግንድ ደግሞ እኔ ነኝ ብሏል ገበሬው አባቴ ነው ብሏል ስላሴ በእኛ ላይ ኢንቨስት ያደርጋል። ምንም ምክንያት የለንም ላለማፍራት ታውቃላችሁ እውነተኛው የወይን ግንድ ላይ በስነ የሚኖር ሰው እውነተኛውን ፍሬ ነው የሚያፈራው በከፊል ከመኖር በሙሉ ወደ መኖር እግዚአብሔር ያሸጋግረን